ሰላም ውድ ቤተሰቦቼ፣ እንደምን አደራችሁ? እንደምን ዋላችሁ? ዛሬ ደግሞ ይሄው በልጆች ምግብ ተመልሼ የመጣሁኝ። እንደዚህ ለልጆቻችን አንዳንድ ጊዜ እንግዲህ ለየት ያለ ነገር ለመስጠት ኦፍኮርስ ብናለምድ ጥሩ ነው፣ የራሳችን የቤት አብረን የምንበላው ምግብ። ይሄም ለአዋቂም ይሆናል። እስቲ አብራችሁ ደግሞ ቆይታችሁ እዩልኝ። ይሄኛው እንግዲህ መጥበሻዬን አግዬ ዘይቱ ከጋለ በኋላ 2 የሾርባ ማንኪያ የሚሆን ዘይት አድርግ ያለው እዛ ላይ የከሙን ሲድ ነው ያደረግኩትኝ። እሱ በጣም ቴስቱን በጣም ቆንጆ ነው። እናንተ ራሳችሁ ስትሰሩ፣ ሩዝም ሲትሰሩ፣ ምንም ላይ እንደዚህ ከዘይቱ ጋር መጀመሪያ ጠበስ ማድረግ በጣም ቆንጆ ቴስት ይሰጠዋል። በኋላ ስንበላ በመሀል በመሀል ስናገኘው ቆንጆ ቴስት አለው እና ብዙ ጊዜ ሩዝም ስሰራ የልጆችን ምግብ እንደዚህ ለየት ያለ ነገር አትክልት ነገር ስሰራ እንደዚህ ጠብሰዋለውኝ እና ቆንጆ ነው በጣም። እናንተ ሞክሩት። እሱን እንደዚህ በዘይቱ በደንብ እንዲህ እስኪግልልኝ ማነው እስኪጠበስልኝ እንትን አረገዋለሁ፣ ዘይቱ አብሮ ትንሽ እስኪግል ማለት ነው። እና አሁን ዘይቱ ግሏል። ሲንተከት ምን ተክተኩ አይታየንም እንጂ ግሏል በደንብ። አሁን ሌላ ሌላ ነገር ስጨምርበት ዘይቱ ምን ያህል እንደጋለ ያሳያቸዋል ማለት ነው። ትንሽ ሰዓት እንግዲህ ያው ጥደን እናየዋለን ማለት ነው። እና እንደዚህ ከጋለልን በኋላ እርድ ትንሽ የእርድ ጨምርበታለሁ። በእርዱ ላይ ደግሞ ነጭ ሽንኩርት እንደዚህ ችን የምታክል 3 ፍልቃቂ ነው የሚባለው፣ እሱን የከተፍኩት የእሱን ግማሹን የጨመርኩት። በኋላ ላይ ለቴስቱ ደግሞ ነጭ ሽንኩርት እንትኑ ምን እንዲኖረው የልጆች ምግብ ስሰራ በብዛት ከላይ ያደርጋለሁ። ልጆች ማለት ያው እንግዲህ ከ2 ዓመት በላይ ለሚሆኑት ማለት ነው። እና እንደሱ ካረኩኝ በኋላ እዚህ ጋር ፍሮዝን እነዚህ ነገሮች አሉኝ። ካሮት በከለር ቀዩና ቢጫው አለኝ፣ ብሮክሊ አለኝ እና ቢንስ ነው ያሳየዋችሁ። ከነሱ ውስጥ አሁን ካሮቱ ትንሽ ውሃም ይዞ ከሌሎችም ቶሎ ትንሽ የመቀዳደም የመብሰል ነገር ስላለው መጀመሪያ ካሮቱንና ዝኩኒውን ጨመርኩኝ፣ ቀደም ብዬ ማለት ነው። ትንሽ 1-5 ደቂቃ ምናምን እንደዚህ እጠብሰዋለሁኝ በዚህ ማለት ነው በዘይቱ። ቢንሱ ቶሎ የመሞት ነገር አለው። ብሮክሊም ያው በስቲም ነገር ቶሎ የሚበስል ነገር ነው፣ ምንም ያህል ሰዓት ስለማይፈጅ እሱን ወደ ኋላ ትንሽ አስቀረሁት ማለት ነው። እና በኋላ ላይ ጨምረዋለሁኝ። ከዛ አሁን ቢንሱን እዚህ ጋር አስቀደምኩኝ ከብሮክሊውም ማለት ነው። እሱንም ትንሽ አብረው ለወስ ለወስ 2 ደቂቃ እንደዚህ ያህልም አይፈጅም፣ በቃ ለወስ ለወስ አድርገዋለሁ። ከዛ እዚህ ጋር የምታዩት ብሮክሊውን ዋና አበባዋ አለች አይደል? እሷን ነው ትንሽ ወደ ኋላ አስቀርቼ፣ እንጨቱም የተከተፈ ስለሆነ የብሮክሊ እንጨቱ እሱን ነው አስቀድሜ የከተትኩት። አበባ አበባዋን የብሮክሊዋን ወደ ኋላ አስቀረኋት ማለት ነው። እና ትንሽ ሰዓት ደግሞ ይህንንም እንደዚሁ አብሮ ከነዚህ ጋር የፍሮዝኑን ውሃው እስኪለቅ ማለት ነው ትንሽ እንደዚህ እናማስለዋለን ማለት ነው። እና ይሄ ጠበስ ጠጥት እንዲያማስል ነው። ጠበስ ይላል። በጣም ነው የሚወዱት የኔ ልጆች፣ በጣም ነው የሚወዱት። በዛ ላይ ልጆች ያው ከለር ነገር ደስ ይላቸዋል። ቢለምዱልን ጥሩ ነው፣ እንጀራ ሽሮ ምንም። ግን አንዳንዴ እንደዚህ ስትሰጧቸው ከለር የሆነ ነገር ሲያዩ ደስ ብሏቸው ይበላሉ። እና እኔ በብዛት ይሄንን በቂንጭም እንደዚህ ሰራላቸዋለሁ፣ በኩስኩስም ሰራላቸዋለሁ። አሁን እዚህ ጋር ጨው ነው ያደረግኩት። ዛሬም ያው በኩስኩስ ነው የምሰራላቸው ይሄንን። እና ይወዱታል፣ በቃ ከለር ፉል ሆኖ ስለሚቀርብላቸው በሳህናቸው አርጋቸው ስሰጧቸው ደስ ብሏቸው ይበላሉ ማለት ነው። እና ትንሽ አሁን ይሄ እንትን ካለልን በኋላ ውሃውን 1 ካፕ ከግማሽ ይሆናል፣ ትንሽ አትፍሮቱ የጨመርናቸውን አትክልቶች ዘለል የሚል ያህል እናደርገዋለን ማለት ነው። እና ይሄ እስኪፈላ እንጠብቀዋለን። እንደዚህ ውሃው ትንሽ አትክልቶቹ ጋር ትንሽ ፈላ ማለት አለበት። እና ኩስኩሱ ምንም ያህል ሰዓት አይፈጅም። ላይክ ስትጨምሩት ወዲያው ውሃውን ምጥጥ አድርገው፣ እንደውም ለአዋቂ ስንሰራው በፈላ ውሃ ላይ ሳህን ላይ አድርገን ነው ያው ክድን የምናደርገው ውሃ ጨምረንበት የፈላውን። ለልጆች ስለሆነ ግን ትንሽ ማብሰል ስለፈለግኩኝ እኔ 1 ካፕ አሁን የምታዩትን ትንሽ ከ1 ካፕ ጨምሬበት አለሁኝ። እሱን ጥብ አድርጌ በማጥለያ ላይ ነው ያመጣሁት እንደዚህ። አሁን የፈላልን ነገር ላይ እንጨምረዋለን ማለት ነው። እንደዚህ ጭምር እናደርገዋለን። ውሃው ዘለል ማለት አለበት። ሲመጥ ድርቅ ማለት ነገር አለውና
ውሃውን ዘለል መጀመሪያ ፍሩቶቹን ስንጨምር ዘለል ማድረግ አለብን። ያው ቅድም ያስቀረነውን ብሮኮሊ ደግሞ ጨምርን። ይኸው እንደምታዩት ፈላ አለ። ለልጆች ስለሆነ ትንሽ ማፍላት ስላለብኝ ነው። እና ቅድም ያስቀረኋትን ነጭ ሽንኩርት ጨመርኩ። ከዛ እሳቱን በጣም በቃ በጣም የመጨረሻው ደረጃ ታጠፉትና እቺ የምትታያት ውሃ እስኪጠፋ ብታጠፉት ራሱ እርግጠኛ ነኝ ይመጠዋል። ይመጠዋል ግን በጣም ድርቅ ይላል። እንደ ለአዋቂ እንደሚሆነው ይሆንብናል። እና በጣም እሳቱን ቀንሼ ውሃውን መጠጠው ማለት ነው። ከዛ ትንሽ ሲኒመን ለቴስት ሲኒመን፣ ያው ልጆችም ይበላሉት። ህጻናት የህጻናት ምግብ ላይ ራሱ ሲኒመን ይደረጋል። ሳይበዛ ግን ቴስቱ ለቴስቱ ያህል እናደርግበታለን ማለት ነው። እና ጣዕሙን እንዲይዘው ከደን እናደርገዋለን። በቃ አለቀ ማለት ነው። በጣም ይጣፍጣል፣ ልጆች ይወዱታል። ለልጆቻችሁ ሞክሩ፣ ለአዋቂ ራሱ ይሆናል። ያው በተለምዶኛ ወጥ እንጀራ ምናምን ነው ምን በብዛት ምን ያው የለመድ ነው እንጂ እንደዚህ አይነት ነገር ጤናማ ምግብ ዘይትም ምግብ እንትን ቅባትም የለውም። በጣም ጤናማ ነው። አዋቂዎች ራሱ ብንለምደው ይበላል። ደግሞ እኔ በሌላ ቪዲዮ መጣለሁ። ያው በዶሮ በምናምን ተሰርቶ በጣም ቆንጆ ምግብ ነው። እኔ ልጆቼ በጣም ይወዱታል። በቂንጬም በዚህም በጣም ጣፋጭ ነው። ለልጆቻችሁ ሰርታችሁ ሞክሩት። እንግዲህ ሰብስክራይብ ያደረጋችሁኝና እስከዚህ ሰዓት ጊዜያችሁን ለሰጣችሁ እጅግ አድርጌ አመሰግናለሁ። ያላረጋችሁኝ ደግሞ ሰብስክራይብ እያረጋችሁ ቤተሰቡ ነው።